በህገ መንግስቱ ለፖሊስ ከተሰጡ ኃላፊነቶች መካከል የዜጎችን ሰብአዊና ዲሞክራሲያዊ መብቶች ከየትኛውም አይነት ጥሰት መከላከል በግንባር ቀደምትነት ይጠቀሳል። የመንግስት አካላት በአጠቃላይ ሰብአዊ መብቶች ዙሪያ ላይ ሶስት መሰረታዊ የሚባሉ ግዴታዎች አሏቸው። ሰብአዊ መብቶችን አክብሮ የመንቀሳቀስ፣ ሰብአዊ መብቶችን የመጠበቅ ይህ ማለት በሌሎች ሰዎች ሰብአዊ መብቶች የሰዎች ሰብአዊ መብቶች እንዳይጣሱ የመከላከል እና ሰብአዊ መብቶችን የማሟላት ግዴታ አለባቸው። የፖሊስ ስራ በሶስቱም ግዴታዎች ላይ በጣም መሰረታዊ ነው። ይህ ማለት ምንድነው? የሰዎችን በሚንቀሳቀስበት ጊዜ ፖሊስ ወንጀል መከላከልም ሆነ የሰላም ማስጠበቅ ስራ በሚሰራበት ጊዜ የሰዎችን ሰብአዊ መብት አክብሮ መንቀሳቀስ አለበት። በጣም ደግሞ በመሰረታዊነት ቅድም ያልኩህ የመንግስት ጥበቃ የማድረግ ሰብአዊ መብቶችን የመጠበቅ ግዴታ በብዛት የሚወድቀው የፖሊስና የህግ አስፈጻሚ የምንላቸው አካላት ላይ ነው። ስለዚህ በሌሎች ሰዎች፣ በሌሎች ቡድኖች፣ በሌሎች አካላት የሰዎች መብቶች እንዳይጣሱ ሰፊ ነው እንግዲህ ሰብአዊ መብት ስንል በህይወት የመኖሪያ አካል ደህንነት፣ የንብረት ብዙ ነው። ይህንን መብት የመጠበቅ ዋነኛ ኃላፊነት ያለበት ይህ የፖሊስ የምንለው አካል ነው፣ የህግ አስፈጻሚ የምንለው አካል ነው። ሰብአዊ መብቶችንም በማሟላት ረገድ ሰዎች መብታቸውን ኤክሰርሳይዝ እንዲያደርጉ በማሟላት ረገድ ከፍተኛ ሚና ነው የሚጫወተው። ስለዚህ ሰብአዊ መብቶችን ትርጉም ለመስጠት መሰረታዊ ኃይል ነው የፖሊስ ኃይል። ዜጎች በሰላም ወጥተው እንዳይገቡም እንቅፋት የሚሆኑ የሰላም ተጻራሪ አካላትን ለመቆጣጠርና የህግ የበላይነት የሰፈነባትን ሀገር ወደፊት ለማስቀጠል ፖሊስ የሚወስዳቸው እርምጃዎች ህጋዊ መርሆችን የተከተሉ መሆን ይኖርባቸዋል። በዋነኛነት ወንጀልን የመከላከል ወንጀል ተፈጽሞ በሚገኝበት ሰዓት ደግሞ ወንጀሉን መመርመርና ተጠያቂ መሆን ያለባቸውን አካላት ለፍርድ ማቅረብ እንዲሁም ደግሞ የህዝብን ጸጥታና ሰላም ማስከበር ናቸው ዋነኛ ተልእኮዎች። እነዚህንም በሚያደርጉበት ሰዓት ላይ ደግሞ አሰራሮቻቸው ስራቸውን ሲወጡ መከተል ያለባቸው ህጋዊ በተለይ ደግሞ የሰብአዊ መብት መርሆች ምንድናቸው የሚሉት በብሔራዊ ህጎቻችን ከህገ መንግስቱ ጀምሮ እንዲሁም ደግሞ በኢትዮጵያ በፈረመቻቸው ዓለም አቀፍ የሰብአዊ መብት ስምምነቶች ላይ ሰፍሮ እናገኛቸዋለን። ሰራዊቱ የህግ ማስከበር ተልእኮ ላይ ሲሰማራ ንጹሃን ዜጎችን ከወንጀል ድርጊት ሰለባነት ለመጠበቅ የሚያከናውናቸው ተግባራት በኃይል እርምጃ የታገዙ የሚሆኑባቸው ጊዜያት ሲያጋጥሙ ሊያደርጋቸው በሚገቡ ጥንቃቄዎች ዙሪያ ባለሙያዎች ተከታዩን ሐሳብ አንስተዋል። ኃይል አስፈላጊ የሚሆኑባቸው ሁኔታዎች ሊኖሩ ይችላሉ። በተለይ ደግሞ የሰዎች ህይወት አደጋ ላይ ሊጥል የሚችል ሁኔታዎች ሲፈጠሩ እንዲሁም ደግሞ አካል ላይ ከፍተኛ ጉዳት ሊያደርሱ የሚችሉ ሁኔታዎች በሚፈጠሩበት ሰዓት ላይ እስከ በጣም ጎጂ የሆነ ኃይልን መጠቀምን የሚያስፈልግበት ሁኔታ ሊኖር ይችላል። ነገር ግን በዋነኛነት መገንዘብ ያለብን በማንኛውም ሁኔታ ውስጥ ይሁን እነዛ ቅድም የዘረዘርናቸው መርሆች አስፈላጊነት፣ ተመጣጣኝነት፣ ቅድመ ጥንቃቄ ያልናቸው መተግበር ያለባቸው መሆኑን መገንዘብ አንደኛው ነው። ሁለተኛ ደግሞ በተለይ በህብረተሰቡ ዘንዳ ቅድም እንዳልከው ስሜታዊነት ተፈጥሮ ከነዚህ መርሆች የሚጻረር ወይንም ደግሞ እነዚህ መርሆችን ያለፈ አይነት ያህል እርምጃ እንዲወሰድ ጥያቄዎች የሚመጡ ከሆነ የፖሊስ ዋነኛ ስራ የሚሆነው ምንድነው? አላማውን እና በተለይ መርሆቹን ኮሙኒኬት ማድረግ ለህብረተሰቡ ማሳወቅ እንዲ ማስረጽ ነው ዋነኛ ስራ የሚሆነው። በዚህ ዘመን ደግሞ ይሄንን ሁኔታ ይሄንን ለማድረግ ብዙ አማራጮች አሉ። ለምሳሌ ሶሻል ሚዲያን መውሰድ እንችላለን። ስለዚህ ያሉንን አማራጮች ሁሉ በመጠቀም ፖሊስ ኃይልን የሚጠቀመው መቼና በምን መስፈርቶችና መርሆች መሰረት እንደሆነ ህብረተሰቡ እንዲረዳ መስራት የፖሊስ አላማንና ኃይልን መቼ ነው የሚጠቀመው የሚለውን ህብረተሰቡ እንዲረዳ የሚረዳ ይመስለኛል። ስለዚህ በዚህ ረገድ የኮሙኒኬሽን ስራውን ማጠናከሩ አስፈላጊ ሊሆን ይችላል። የኃይል እርምጃ በተለይ በመንግስት አስፈጻሚ አካላት በሚተገበርበት ጊዜ አንድ የፖሊስ አካል ወንጀለኛን ወይ ደግሞ ወንጀልን ለመከላከል ወንጀለኛን ለመያዝ የሚጠቀመው ኃይል ምንድን ነው የሚለውን ጥያቄ ነው የሚመልሰው። ስለዚህ ህጋዊ የሚባል ሎፉል ዩዝ ኦፍ ፎርስ የሚባላል ህጋዊ የሆነ የኃይል አጠቃቀም። ያ ህጋዊ የሆነ የኃይል አጠቃቀም በሰብአዊ መብቶች ሳቤ ስል የሀገራችንን ህገ መንግስት ጀምሮ በዓለም አቀፍ ደረጃ የተደነገጉ የሰብአዊ መብት መርሆችን መሰረት አድርገን ካየነው አንድ ኃይል የመጠቀም
አግባብ አግባብነት የሚኖረው ህጋዊ አላማን ለማሳካት የተተገበረ እንደሆነ ነው። ይህ ህጋዊ አላማ ምንድነው? ቀድሜ ያነሳውልህ አንደኛው ሰላማዊ ሰዎችን ለመጠበቅ፣ ለሰላማዊ ሰዎችን ንብረት ለመጠበቅ የሚተገበር ኃይል ህጋዊ አላማን ለማሳካት ነው ብለን እንወስናለን። ወንጀልን ለመከላከል፣ ወንጀለኛን ለመያዝ፣ ያመልጥ ያለ ወንጀለኛን ሊሆን ይችላል፣ አዲስ ሚያዝን ወንጀለኛ ለመያዝ ሊሆን ይችላል። ተመጣጣኝና አስፈላጊ የሆነ ኃይል ህጋዊ ኃይል አጠቃቀም እንለዋለን ማለት ነው። የኃይል እርምጃን ፖሊስ እንዳማራጭ መጠቀም በሚኖርበት ጊዜም ለዜጎች ሰብአዊ መብቶች መጠበቅ ቅድሚያ መስጠት ይኖርበታል ያሉት የህግ ባለሙያዎቹም ማህበረሰቡ ፖሊስ የሚወስዳቸው እርምጃዎች የሚፈልገውን አዎንታዊ ውጤት እንዲያመጡም ትብብር ሊያደርግ እንደሚገባ ይገልጻሉ። ሁሉም ዜጋ መብቱን ኤክሰርሳይዝ ሲያደርግ፣ መብቱን ሲተገብር ግዴታውን ማክበር አለበት። ይሄ ሁላችንም ልንስማማበት የሚገባ መርህ ነው። ለምሳሌ ኢትዮጵያ ውስጥ ሐሳብን የመግለጽ ነጻነት በህገ መንግስቱ ተረጋግጧል። በአንቀጽ 30 እንዲሁም የመሰብሰብ መብት፣ ሰላማዊ ሰልፍ የመውጣት መብት ተረጋግጧል። ይሄንን በሚደረግበት ጊዜ ግን ሰላማዊ መሆን አለበት፣ ወደ ሁከት መገባት የለበትም። እነዚህ ነገሮች ማክበር ያስፈልጋል። ስለዚህ እኛም እንደ ዜጎች ይሄ ኃላፊነት አለብን። የሌሎችን መብት ማክበር፣ ሌሎች ላይ ጥቃት አለማድረስ ግዴታ ነው። ይሄ በወንጀልም ያስጠይቅ ነው። ስለዚህ አንደኛው መነሻ ሁላችንም ህግ አክብረን መንቀሳቀስ አለብን የሚለው ነው። ሰራዊቱ በማሰልጠኛ ቆይታው የዜጎችን ሰብአዊና ዲሞክራሲያዊ መብቶችን በአስተማማኝ ሁኔታ ለመጠበቅ የሚያስችሉትን ፖሊሳዊ ስልጠናዎች በጽንሰ ሐሳብና በተግባር በተደገፈ መልኩ ይወስዳል። በተለይም ከኃይል እርምጃ አወሳሰድ ጋር በተያያዘም የህጋዊነት ያስፈላጊነትና የተመጣጣኝነት መርሆችን መከተል እንደሚገባው በስልጠና ጊዜያት ግንዛቤ ያገኛል። ነገሮቹን በሚከሰቱ ጊዜ በተቻለ መጠን የፖሊስ ኃይሉ ኃይል ሲጠቀም ብቻ ሳይሆን ወንጀለኞቹንም ሲከታተል በቁጥጥር ስር ሲያውል ሰብአዊ መብታቸውን አክብሮ ነው መሆን ያለበት። ለምሳሌ ኢሰብአዊ አያያዝ፣ ድብደባ፣ ባህል የሚመስሉ ነገሮች አሉ። እነዚህ ነገሮች መቅረት አለባቸው። ሁላችንም የፖሊስ ኃይሉም እኛም ነን መኮንን ያለብን። አንድ ሰው ከታሰረ በኋላ ከተያዘ በኋላ ወደ ፖሊስ ጣቢያ እየወሰድከው የምትደበድብበት ምንም ምክንያት የለም። ህጋዊ ምክንያት የለም፣ የተመጣጣኝነትም የአስፈላጊነትም ምክንያት የለም። ቀጩ አንተ አይደለህም፣ ቀጩ ህግ ነው። በሶስተኛ ደረጃ ቅድም ያነሳሉን ፖሊሱ መታገዝ አለበት። ይህን ለማድረግ ስልጠናው ላይ፣ ሎጂስቲኩ ላይ፣ የሚይዘው መሳሪያ ላይ እገዛ ሊደረግለት ይገባል። እንደ ሀገርም እንደ ተቋምም ማለት ነው። እና ሰብአዊ መብቶችን አክብሮ የሚንቀሳቀስ የፖሊስ ኃይል መገንባት ካለብን እነዚህን ነገሮች መስራት ያለብን ይመስለኛል። ፖሊስ ኃይልን እንዲጠቀም ህጋዊ ስልጣን ሰጥቶታል። ነገር ግን ኃይልን በሚጠቀምበት ጊዜ በምን አይነት መልኩ ይህንን ኃይል መጠቀም አለበት የሚለውን ደግሞ የሚገዙ መሰረታዊ መርሆች አሉ። እነዚህ መርሆች አስፈላጊነት ምን ማለት ነው? የፖሊስ ኃይል አባላት ኃይልን በሚጠቀሙበት ሰዓት ላይ ኃይል መጠቀም አስፈላጊና አስገዳጅ በሆነበት ሁኔታ ብቻ መሆን እንዳለበት እናም ሊያሳኩት የፈልጉትን ህጋዊ አላማ ለማሳካት የሚያስችል ያህል መጠን ኃይልን ብቻ መጠቀም እንዳለባቸው የሚያስቀምጥ መርህ ነው። ሁለተኛ ተመጣጣኝነት መርህ ወይም ፕሮፖርሽናሊቲ የሚባለው አለ። ይሄ መርህ ደግሞ የፖሊስ ኃይል የሚጠቀመው አካል ሊያሳካው ካሰበው ህጋዊ አላማ ጋር ሲነጻጸር ተመጣጣኝ የሆነ ወይም ደግሞ ከመጠን ያለፈ እርምጃ መውሰድ እንደሌለበት የሚያስቀምጥ ነው። ሶስተኛ ላይ ደግሞ ቅድመ ጥንቃቄ ወይም ፕሪኮሽነሪ መርህ የምንለዋለ። ይሄ በተለይ ደግሞ የሰው ህይወትና አካል ላይ ጉዳት ሊያደርስ የሚችል ኃይልን ከመጠቀም በፊት አስፈላጊ የሆኑ የቅድመ ጥንቃቄ ስራዎች መከናወን እንዳለባቸው የሚያስቀምጥ ናቸው። እነዚህ መርሆች ቅድም እንዳልነው በኢትዮጵያ ህግ ውስጥም እንዲሁም በዓለም አቀፍ ደረጃም ተቀባይነት ያላቸው ናቸው። ይሄ ፖሊስ የተሰጠውን ህጋዊ ስልጣንና ተግባር በሚፈጽመት በማንኛውም ሁኔታ ላይ ተፈጻሚነት ያላቸው መርሆች ናቸው። ሰላም ወዳድ የህብረተሰብ ክፍሎችን ከወንጀለኞች እኩይ ተግባር ለመጠበቅ ፖሊስ የቅድመ መከላከል መርህን በመረጃና ማስረጃ አስደግፎ እየተከተለም የህግ የበላይነትን ለማረጋገጥ ይተጋል። ከዚህ አለፍ ሲል ደግሞም ህገወጥ ተግባራት ላይ የተሰማሩ አካላትን በቁጥጥር ስር ለማዋል የሚደረጉ ኦፕሬሽኖች በንጹሐን ላይ ጉዳት ሳያደርሱ እንዲጠናቀቁም ሰራዊቱን በአለኝታነት መንፈስ መደገፍ ያስፈልጋል። ህብረተሰቡ ነው ዋናው የራሱ ሰላም ጠባቂ መሆን ያለበት እና ከምንም በላይ ለፖሊስ ተባባሪ አባሪ መሆን አለበት። የህግም ግዴታ አለበት ይህንን የማድረግ። በፍቃደኝነት ላይ ብቻ አይመሰረትም።
አገሪቷ ሰላም ሲባል ለህዝቦች ደህንነት ሲባል ከፖሊስ ጋር ተባብሮ መስራት ያስፈልጋል። ያ ማለት ለራስ ነው ዞሮ ዞሮ የራሳችን ሰላም የራሳችን በህይወት የመኖር መብት የነብራት መብት እንዲከበር ይሄን ማድረግ አለብን። ያንን ለማድረግ ግን ቀደም እንዳልኩት የፖሊስ ኃይሉም በተደጋጋሚ የህብረተሰቡን ኮንፊደንስ እየገነባ መሄድ አለበት ለማለት ነው። ወንጀለኞች ከማህበረሰቡ መካከል በመውጣት ህዝቡን የሚጎዳ ወንጀል ከፈጸሙ በኋላ መልሰው ወደ ማህበረሰቡ በመቀላቀል በሀገር ህልውና ላይ ጉዳት ስለሚያደርሱም ፖሊስና ሌሎች የጸጥታ አካላት ህገወጦችን በቀላሉ መቆጣጠር እንዲያስችላቸው የዜጎች ድጋፍ የማይተካ ሚና ይኖረዋል። ሁሉም ዜጋ መብቱን እንደሚጠይቀው መጠን ግዴታውን ማክበር አለበት። ብዙ ችግር ይቀረፍ ነበር እንደዛ ቢሆን ወንጀለኛም አይኖርም ማለት ነው ወይ ደግሞ ይቀንሳል በጣም ይቀንሳል። ስለዚህ አንደኛው እሱ ነው። ህብረተሰቡን በተረጋጋሚ ማሳወቅ ስለ ግዴታው ማሳወቅ እንደ ሀገርም ኃላፊነት ያለብን ይመስለኛል። የሚመጣው ትውልድ በደንብ ግዴታውን ማወቅ መጀመር አለበት። ይሄ የእናንተ ኃላፊነት ነው የኛ ኃላፊነት ነው እንደ ሀገር የሁላችንም ተቋማት ኃላፊነት ይመስለኛል። ሁለተኛውና በደንብ መዘርጋት ያለብን የቅድመ ማስጠንቀቂያ ስርዓት ቅድም ያነሳው ትንሽ ተቃቅሻለሁ ግን ብዙ የፖሊስን ጉልበት ይቀንስለታል ብዬ አስባለሁ። እነዚህ መርሆች ቅድም ያልናቸው መርሆች በማንኛውም ሁኔታ የፖሊስ ኃይላባላት ተግባራዊ ሊያረጋጓቸው የሚገቡ አስገዳጅ የሆኑ መርሆች መሆናቸውና ይሄንንም ደግሞ ትግበራውን አሁንም ካለው በላይ ማጠናከር ለወደፊት የፖሊስ ኃይል የተሰጠውን ግዴታ ለመወጣትና አላማውን ለማሳካት እንደ መሰረት ሆኖ ያገለግላሉ ብለን እናምናለን። እዚህ ላይም ዓለም አቀፍ ቀይ መስቀል ኮሚቴም እንደምታውቁት ከፌደራልም ከክልል ፖሊሶች ጋርም በተለያዩ ስልጠናዎች እነዚህን ጉዳዮች እያነሳ ይወያያል። ይሄንንም ስራችንን አጠናክረን እንቀጥላለን።